ሰላም ሰላማችሁ ይብዛ። ስለ ዙሃርና ስለ ካባላ ማስጠንቀቂያና ማሳሰቢያ መስጠት እፈልጋለሁ። ካባላ ሲባል መቀበል ማለት ነው። ምንድን ነው የምንቀበል? እንግዲህ ከዙሃር ሁለት ነገር አሉ። ይህን ምስጢር ያስቀመጠው የብርሃን አለማት አለ፣ የጨለማ አለማት አለ። ከመጽሐፍ ዙሃር አብዛኛውን ተጠንቀቁ ሲሉ የሚባለውም ወደ ይሄ ነው። ወደ ጨለማውም እንዳትሄዱ ተብሎ ነው። በብርሃኑ መንገድም ብዙ ኢንፎርሜሽን ሰዎች ስለ እግዚአብሔር ሲያገኙ አቅማቸው በላይ በመሆን ይህንም ለዚህ ተጠንቀቁ ይባላሉ። እና አሁን ስለ ሁለቱም ለመናገር ማሳሰቢያ ያልኩት እኔ አሁን ካባላን እስር አስፊሮት ያስቀመጥኩት የእኛ ወገኖች የሆኑ ለምን በሶስት እግዚአብሔር ታምናላችሁ ይላሉ። እግዚአብሔር አብ፣ እግዚአብሔር ወልድ ስንል ግን በራባኒም ሲያስተምሩ እንደኛ እንደ መሸኺም አስተምሮ ነው ማለት እግዚአብሔር ማንነቱ አንድ ሆኖ እያለ ብዙ ባህሪ ያለው። አሁን ምሳሌ አስር አስፊሮት የሚባለው አስር ባህሪ ያለው ለማለት ነው። እንግዲህ ይሄን በዚህ ይሄን አብረን እንማር። ብታውቁት ኖሮ መጽሐፉን ብትረዱ ኖሮ በእርግጥ የእግዚአብሔርን ማንነት ታውቁት ነበር በማለት ነው። በይበልጥ ካባላ ይህን ምስጢር ስለሚናገር እንደ አዲስ ኪዳን እንደምንረዳው እግዚአብሔር አብ፣ እግዚአብሔር ወልድ እንደምንለው ያስረዳለኝ። ይህን እንግዲህ እንድትረዱ እኛን ሶስት እግዚአብሔር አላችሁ አትበሉን ለማለት ነው። እኛ አንድ የእግዚአብሔር አንድ ማንነት አለ፣ ሶስትም ባህሪ ያለው በማለት ነው። ሌላው ማስጠንቀቂያ ያልኩት ከመጽሐፍ ዙሃር ነው። እንግዲህ የጨለማው ነገር አለ። አሁን ሁለት ነገር እዚያ እንትን ይናገራሉ። ማጊያ አልባና ብለው ማጊያ ሽኮራ ብለው እንግዲህ ማጊያ አልባና የሚሉት አጋንንትን አስገድደው ለሰው እንዲረዳ ልጅ ለሌለው ልጅ ስጥ እያሉ ስራ ለሌለው ስራ ስጥ እያሉ እንደ ይህን ለሰው ስለረዱ ማጊያ ልባና ይሉታል። ማጊያ ሸሆራ የሚሉት ደግሞ ህድ፣ አጥፋ፣ ግደል፣ ቁረጥ ብለው የሚልኩትን የማጊያ ሸሆራ ይሉታል። ግን በዚህ በጭማሬ ደግሞ መላእኮቹን እያስገደዱ በእግዚአብሔር ስም እንዲታዘዙ ያደርጋሉ። እና ከነዚህ ነገር ተጠንቀቁ ለማለት ነው። አንዳንዶች መጽሐፎች ከዚያውን ለምሳሌ እነዚህ አሉ። ሰፈር ካባላ ማሲት፣ ካባላ ማሲት ማለት እንግዲህ ይህን ድርጊት ማድረግ ተቀብለን ማድረግ ማለት ነው። ይሄ ማለት ጥንቁልናን መስራት ማለት ነው። ካባላ ማሲት ጥንቁልናን መስራት ማለት ነው። ሰፈር አማላክ ራዚኤል፣ ይህም ራዚኤል የሚባል መልአክ የሰጣቸው ምስጢር ነው። ፖኤል ንፍላኦት፣ ቶራት ኦላም አንስታር አሉ እና ብዙ መጽሐፎች አሉ። ራሱ አብዛኛው ካባላ ብርሃን ስለ ብርሃን የሚናገረውም ነካ ነካ ያደርጋለኝ እና እኔ የኔ ምክር እንግህ በዕብራይስጥ ምን እላለው አምላጻቲ አርሾና ብክላል ማየር ትልኩ ልክሮ ኤታብሪት አካዳሻ ומאיר קבלו את ישוע המשיח ומלכות השמיים לפני שזה יהיה מאוחר. בתולו בשקוי עדיס כדנין, חדשו ענבו גטא יסוסינם תקבלו גזיהו סייחד, הולונם ינבבצו מרדת יצ'לל, גן גזיה אייחד. אלא לא, מלכם גזיה.